ጤናስቲ ውድ ተመልካቾቻችን፣ የዛሬ ፕሮግራማችን ስለ ስነ ልቦናና ስለ የአእምሮ ጉዳት፣ ጭንቀቶች፣ ችግሮች፣ ህመሞች ልንወያይ ይዘን ቀርበናል። የዛሬ እንግዳችን ደግሞ አምላከሌ አለም የፕሲኮድራማ ባለሙያ፣ እሱ ትንሽ ገለጻ ያደርግልናል። ከዛ ደግሞ ስለ ስነ ልቦናና የአእምሮ ችግሮች እንዴት ነው የሚፈጠሩ፣ እንዴት ነው የሚታዩ፣ እና ደግሞ መጨረሻ ላይ ደግሞ መፍትሄው ምንድን ነው? እነዚህ ሶስት አራት ነጥቦች ይዘን እንወያይባቸዋለን። ሰላም አምላካለኝ። ሰላም፣ ጤና ይስጥልን። እንኳን ደህና መጣህ። እንኳን ደህና ቆያችሁ። እስኪ እስካንተ ትንሽ ገለጽ አድርግልን። አምላካለኝ ማለት አምላካለኝ አለም እባላለሁ። ሙያዬ የስነ ልቦናና የአእምሮ አማካሪ ማለት ይቻላል። ደግፌ በግሩፕም ሆነ በአንድ ለአንድ ምክር የምሰጥ ነኝ። ያው ፕሲኮድራማ የሚለው ሳይኮድራማ እና የሳቅ ፕሮግራሞች አሉ። በዛ ላይ ተሰብስቦም አንደኛ በፕሲኮድራማ በሚለው በውስጣችን የስነ ልቦና የሚረብሹን ነገሮች እንዴት ነው ጠለቅ ብለን መርምረን መፍትሄ ልናገኝ የምንችለው፣ ያው በአእምሮ የሚረብሹን ደግሞ እነዛን ነገሮች በምን አይነት መንገድ ቁጥጥር አድርገን ያው ደና ወደ ኋላ ወደ ደና ቦታ ለመድረስ የምንችለው ነው። ያው ሳቅም ዋና ጤና ስለሆነ ለህይወታችን በዛም ሰፋ ባለው ትኩረት አደርጋለሁ። እና አሁን ምንድን ነው ልዩነቱ ከአእምሮና ከስነ ልቦና ጉዳት እና ከአካል ጉዳት ወይንም ከአካል ህመም ምን ያለያየዋል? ለምንድን ነው ራሳችን ሲያመን ሩጠን ሐኪም ቤት የምንታከም? ስንጨናነቅና ስንረበሽ በሀሳባችን ወይንም በስሜታችን እንደብቀዋለን። በተለይ የእኛ ህብረተሰብ የእኛ ባህል ስለዚህ ነገር ቦታ አንሰጠውም። ምክንያቶች ምን ይመስሉሃል? ከሀ በልምምዱ ትንሽ በጣም ጥሩ ጥያቄ ነው። አንደኛ በአካል ጉዳት ሲደርስብን ሲያመነ ያው እናየዋለን፣ እናውቃለን፣ ዶክተር ሂደን ይመረምረናል፣ መፍትሄ እናገኛለን። ቁስል ያው ትንሽ ቆይቶ ይድናል ማለት ነው። የአካል ጉዳት ብቻ ሳይሆን የአእምሮ ጉዳት ሊደርስብን ይችላል። የተያያዘ ነው። አካልና አእምሮ በጣም የተያያዘ ስለሆነ ሁለቱም ብዙ ነገሮችን እየተከታተለ ተጽዕኖ ሊያደርስብን ይችላል። የሚያጋጥመን በአካል ሲያጋጥመን ቀላል ነው፣ እንሄዳለን፣ ሰው ምንም አይለንም፣ ያዝንብናል፣ አይ አይዞህ ይበቃል፣ እንደሚረዱናል። አዎ። የአእምሮ ግና ውስጣዊ ነው፣ አይታይም። አንደኛ አይታይም፣ ቢታይም ውጤቱ መጨረሻ ሲሆን ነው። መጨረሻው ምንድን ነው? አበደ፣ ቀወሰ፣ ተነክቶ በቃራ እንደዚያ የሚሉ የሚያስፈሩ አባባሎች ራሱ እነዚህ ሰው ምን ይለኝ በሚል የተነሳ ህመም ወይ ጉዳት ስለሆነ ከዛ ማንም መድረስ አይፈልግም እና ሁሉንም በውስጥ ነው ምን ይዘው በውስጥ ሲያዝ ያ ነገር ራሱ እየረበሸ ለምን ለማውጣት ሰው ምን ይለኛል የሚለውም ነገር ስላለ ያ መጨረሻ ላይ ሲደርስ ጉዳት ያደርሳል። ከዛ እንዳንደርስ ቀደም ብለን ምክንያቶች ምንድናቸው? ግን አዛ የሚያደርሱ ምክንያቶች ምን ይሆን ይመስላሉ? ምክንያቶችና እንዴት አድርገን ነው የምናያቸው? ስለዚህ ነጥቦች ትንሽ ምንነጋገር። አንደኛው አንድ ሁለት ሶስት ያክል ምክንያቶች እንዴት አድርገን ለምንድን ነው እዚህ ቦታ ልንደርስ የምንችለው? ወደዛ ሊገፋፈን የምንችለው ንዴት፣ ብስጭት፣ ቁጣ፣ ያላግባብ የሆነ ሀዘን ስናበዛ ይሄ ትልቅ በውስጣችን ለአእምሮ ጉዳት ሊያደርስ ይችላል። የማይሆኑ የማይጠቅሙ ስሜቶችን ትኩረት ስናደርግ፣ በዛ ላይ ደግሞ በአካባቢያችን በእኛው ቁጥጥር ስር ያልሆነ ጉዳት ወይ አደጋ ሲደርስ ያ ነገር በድንጋጤ በፍርሃት እኔም ሊደርስብኝ ነው በማለት ያ ነገር በውስጣችን አእምሯችን ይነከዋል። የዛን ጊዜ በዚህ ላይ ደግሞ ብጨምር ምንድነው አተዳደግ ይላል። አተዳደጋችን አብዛኛውን ልጅ ሁነን ከማን ቤተሰብ እንደተወለድን ከምን አካባቢ እንዳደግነ በኢኮኖሚ የተነሳ በፍቅር በመሳየት የተነሳ በጭንቀት የተነሳ በዚህ ነገር አተዳደጋችን ራሱ የሚያስጨንቅ የሚያከብድ አስተዳደጊ ከሆነ ትልቅ ስንሆን ሌላ ነገሮች ከዛ ላይ ሲጨመሩ እየተጨማመረ እንደ አካል በሽታ ማለት ነው። ትንሽ ሰው አሁን በትንሽ መረበሽ ይመጣል
እና አሁን ምልክቶቹ ምንድናቸው? እንዴት አድርገን ነው የምናያቸው? አሁን ምልክቶቹ ልናያቸው የምንችለው አንደኛ ባለንበት ህይወት ኑሯችን ምን እንደምንፈልግ ልምድ አለን። ያን ልምድ ጧት ተነስተን ማታስተምን ገባ እናውቀዋለን። በዛ ልምድ ድንገት ያልተጠበቀ ነገር ስናደርግ ወይ ልምደን ትቼ ያልሆነ ነገር ሳደርግ ያላግባብ መጠጥ ካበዛሁ ይሆናል፣ ከሰው ጋርም ስጋጭ ይሆናልኝ፣ ወይም እንቅልፍ ሲበዛ ምግብ ዝምታ ሲበዛ አብዛኛውን የምናየው አላመለ አለ ተፈጥሮ ጨዋታ በጣም ሳበዛ ወይ ዝምታ ካልሾ ብዙ በእኛ ማህበረሰብ በወጣቶች ላይ ነው ያለን። ከቤት እየተዘጉ መውጣት የሚፈሩ ዝምታ አብዝተው አያወሩ ከክላሳቸው ምኝታ ቤታቸው ተዘግተው እንትን ይሏሉ። ይሄ ትልቅ ምልክት ነው። ዝምታ ሲሆን ወዲያውኑ ምን ሆነህ ነው ብለው በጣም ሳይረበሽ ሳይብስ ጉዳዩ ለምን ሲብስበት እንቢ ነው የሚል በፍራት የተነሳ ልውጣም የሚለው ኃይል ስለሌለው ቶሎ ብለው ልብ ብሎ ያንን መፍትሄ ማግኔት ያስፈልጋል። መፍትሄው ምንድነው ካልነ አብዛኛውን መናገር ነው። ልብ ማለት በአንድ ሰው ራሱ ህይወቱን በምን ተቀየረች ብዬ ቶሎ ብዬ ነጥብ ማድረግ አለብኝ። ራሱን ለራሱ ችግሩን ለመናገሩንም ለማወቅ ካልቻለ ቤተሰብ የሚለውን ሰምቶ ጓደኞች የሚሉትን ሰምቶ ልብ አድርጎ የተነገሩትን ነገር ወንም ለራታቸው ያቀረቡትን ነገር ተቀብሎ ያንን ነገር ቢጠቀም በጣም ይጠቅመዋል። አንድ ልምድ ያለ ከኛ ህብረተሰብ ራሱ ሰውየው የተያዘው ወይንም የጭንቀት የገባበት ሰው የራሱ ሳይሆን የሚያውቅ ስለ ጭንቀቱ አካባቢው በተሰቡ የማውቀ ሰዎች ነው የሚያውቁ። እና አሁን ሰዓታችን ስለደረሰ ለመፍቲ በመንቀጠለው ፊልም እንነጋገርበታለን። ዛሬ አላበቃንም። እና አሁን የሆነ ምክር ለህብረተሰቡ በተነጋገርንበት ነገር አሁን ምን የምትነግረው ነገር ያለ ይመስልሃል? ምክር ከሰጠው ህይወታችን ሰላም እንድትሆን አብዛኛውን እያንዳንዳችን ሳቅ ጨዋታ ማብዛት የሚረብሹ ስሜቶች ካሉ ወደዛ ትኩረት ትቼ የሚያስደስቱኝ የሚያዝናኑኝ ከቤተሰብ ጋር የሚያቀራርቡኝን ነገሮች ትኩረት ካረኩኝ እርግጠኛ ነኝ ከነዚህ ከአይምሮና ከስነ ልቦና ጉዳቶች ብዙ ተቆጠባለሁ ማለት ነው። እሺ፣ በጣም አመሰግናለሁ። በሚመጣው ፊልም ደግሞ ስለ መፍትሄና ተለያዩ ነገሮች ጠለቅ አድርገን እንነጋገራለን። ዛሬ ፕሮግራማችን እዚህ እንጨርሳለን። እስከ ዛሬ ተነጋገርንባቸው ነገሮች ስለ ልቦናና ስለ አይምሮ ችግሮች ምክንያቶችና ምልክቶች ነው የተነጋገርነ። ለመጣው ደግሞ ተገናኝተን ለመፍትሄና ተለያዩ ነገሮች እንነጋገራለን። በጣም እናመሰግናለን።